ያለምኩት። ወላሂ ሰዓቴ ከእጄ ላይ ነው ወልቅ ያወሰደችው። ልጄ የአራት አመት ልጄ እንኳን የምትለብሰው ጃኬት እንዳጋጣሚ አስር ቁምጣ እንደለበሰች ነው የተያዘችው። የምትለብሰው ጃኬት እባካችሁ ብዬ ስለምን አባያ ስለም የለበሰው ፒጃማ ማስወልቄ እካቴ ናሰብ ያስቀምጥሻለሁ አለች። አሰላሙ አለይኩም ወራሕመቱላሂ ወበረካቱህ። ክቡራትና ክቡራን የሙቢ ሚዲያ ቤተሰቦች ባላችሁበት የአላህ ሰላም እዝነት ቸርዲየ ተበቃ ምንጊዜም ከናንተ ጋር ይሁን። እንግዲህ ዛሬም አንድ አዲስ መረጃ ደርሶኝ ካንድ እህታችን በጣም የሚያሳዝን ነው። የሚገርማችሁ ነገር እስር ቤት ስትገባ እንዳለ ልብሷን አውልቆ ነው የፈተሻት። አረ ይሄን ነገርኩ ያስፈልገኛል ስትላት ዝም በይ ያለዛ ራቁትሽን በካቴና እግርሽን አስሬ ነው ማስገባሽ ያለቻት ስልኳን ይሄን መረጃ ለኛ እንዲደርሰን እኛ እንድንሰማ ብላ በጣም ትልቅ ሪስክ ትልቅ ኃላፊነት ወስዳ ነው ይሄን መረጃ ያላከችልን። ስለዚህ ሁላችን በደንብ በጥሞና እናዳምጠውና ለሌላው ይሄን መረጃ እንዲሰማው የግዴታ ማድረስ አለብን። የልጇ ዳይፐር ውስጥ ደብቃ ነው ይሄን ስልክ ያስገባችሁ። ይሄን መልእክት የሚያስተላልፈችው ከዛ ከእስር ቤት ውስጥ ነው። በጣም የሚያሳዝንና የሚያስለቅስ ነገር ነው። እንዲህ አይነት ጭካኔ የሰው ልጅ ምን ያህል በሰው ልጅ ላይ እንደዛ አይነት ይሄን ያህል ጨካኝ ይሆናል። በጣም የሚያሳዝን ነገር ነው። በጣም እና እስኪ መልእክቱን ሰምተን እንምጣ። አዳምጧት እህታችን እንደምትል ብታስተላልፈው መልእክት አዳምጧት። በእውነት ይሄ ደም ነው የሚያስለቅሰው አይደለም እንባ። ያለው ስለ
ተነስተን ወጣን ያንንም ግን ቀሙን والله ፎርሳንስ ያለ የታለሽ ያምስ ወረጥ አለ ሽፈኖ አውጥተ ወሰደችው ያሸተተችው ማለት ነው የባለበት ሽፈን ቆላል ቀራጥም በኹር የተገኘበት ልጆች አሉ እኔም ገደገና ቢኝስ በኹር ነበረ والله ያሸተተች ነው በቀን በቀን እያለች ወሰደችው ሶስት ሆኖ ነው የሚፈትሹ والله ሶስት ክፍል ሻንጣ ተደርድሯል ለትና ቀማ ተደርድሯል ሰሞኑን በማዶ ግራጅ ሄደ ሳይቶቻችን የኛ አይነት ፈተና ደርሶባቸው ነው በማዶቻችን የገቡት ኪሳ ጠንጥ ነው ገቡ እየተባሉ የማንም መሳለቂያ የሆነ ስንተኛ አይነት ነገር ደርሶባቸው ነው ብቻ ሁሉም ነገር በጣም ከባድ ነው። ከትናንት ጀምረን እስካሁን ድረስ ከአሁን ማታ ጀምረን እስካሁን እንግዲህ ምግብም ውሃም አልቀመስንም። በቀነት ግን በቁማችን ወላሂ ፎርሳ ብር የምንቀረቅርባት ትንሿ ፎርሳ እንኳን አልቀረችም። አውጥተው ሲወስዳት ምንም ነገር የተወሰን ነገር የለም። እባክሽ ጀልባ ቤት ስጭን ብዬ ስለምነት ጊዜማችን አሰውልቄ ከቴና እንዳላቅርሽ ነው ያለ። በእናትህ እኔ እግዚአብሔር እንደምላላቅም ብቻ ወላሂ እሚሰማ ከልከለ ይስማል እሚሰማ ከልከለ ይስማል በቃ ልብሳችን እንኳን ይስጡን እንጂ ተቆርቂስ ባላኪ ሳሲ ነው እኛ እነሱ እዚህ ማለት እንቀውን ስለኖር በዚህ ባላኪ ስናት ቆጥር ሀገር የሚያስገቡን ሳችን ሴዘን የገባ ነው እንደ ሴትነታችን ቆርሳችን ጫማችን ምንድነው እኛ ያክል የመደል ነው ቤታችን ተብረው ነው መታ የወሰሉን እንግዲህ እንደሰማችሁት ነው መልእክቱን። ሪያድ ላይ እስር ቤት የሚከሰተው ነገር እየሰማችሁ ነው። በጣም የሚያሳዝን ነገር ነው። እኛም ልጆች አለን። እንዲህ ሲሰቃዩ ልጆች ህፃን ልጆች በጣም ያሳዝናል። ሚጠጡት ዳይፐር እንኳን ዳይፐር መጥረጊያ እንኳን እሱ እንኳን እስር ቤት ይዘው የመጡት እነሱን ሁሉ ሲቀሙ እንዴ ሴት ልጅ አንዳንድ የሚያስፈልጋት ነገር አለ ያን ሁሉ ስትከለከል በጣም ያሳዝናል። ስለዚህ እባካችሁ ይሄን መልእክት ለሁሉ እንዲደርስ ሼር አድርጉት እንዲሰማው ምን ያህል ጭካኔ እስር ቤት ላይ ምን ያህል ገፍ ግፍ እንደሚደርስባቸው እንዲሰሙ ተባካችሁን ቪዲዮን ሼር አድርጉት። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ እናንተን ማሁኑ አላህ ይጠብቃችሁ ከክፉ ነገር ይጠብቃችሁ። ይሄ ወር ይሄ በጣም ምርጥ ወር ነውና ሁላችንም በዱዓ እንተባበር ከክፉ ነገር እንዲጠብቃቸው ሁላችንም በዱዓ እንተባበራችሁ ይያልኩኝ። በሚቀጥለው ቪዲዮ እስከምንገናኝ ባላችሁበት አላህ ይጠብቃችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። من أمم وبقاع شتى